ሙቀት መጥቷል። ድሬዳዋ ሙቀት ብቻ አይደለም የመጣው፣ ካርል ዩንግ መጥቷል። እኔ ቤት በሌክቸሮቹ ሶፍት ኮፒ ማንበብ ስለማልወድ በዩቲዩብ ሌክቸሮቹ ነማቀው ዳይሬክት የራሱን ቢቢሲ ኢንተርቪው ያደረገው የቆየ ዶክመንት አግኝቼ እሱን ኢንተርቪው ሰማው። ከዛ ደግሞ አንድ ልጅ አለ በጣም እሱ ላይ ኮሜንተሪ መስጠት በሚታወቅ ካርል ዩንግ ላይ ጃሬን ምናምን የሚባል ሊንኩን አስቀምጥላችኋል። ዩንግን በደንብ ማወቅ ከፈለጋችሁ የሚያሳውቃችሁ እሱ ነው። ካርል ዩንግ የእንትና ተማሪ ነበር፣ የሲግመንት ፍሩድ ተማሪ ነበር እና ሌትሊ ግጭት ውስጥ ነው የነበሩ። ካርል አያወራም ይሄንን፣ ግን በአስተሳሰብ በአይዲዮሎጂ ልዩነት ነበራቸው እና ዘ ፋዘር ኦፍ ሳይኮሎጂ ማለት ይቻላል። ካርል ዩንግ ግን ሲግመንት ፍሩድ የተሻለ ሲግመንት ፍሩድ አናሊሲሱ የሰው ልጅ አዌክ አይሆንም ኤጎ ሱፐር ኢጎ እና ኢድ ብሎ ነው የከፈለው። ዩንግ ግን የመጨረሻ ዲቴል ሰጠው፣ ከባይብል ኮንቴንቶች አወጣ፣ በጣም ብዙ ፓርቲሽኖችን አሳየና የፋዘር ኦፍ ሳይኮሎጂ ማለት እንችላለን ካርል ዩንግ ከሲግመንት ፍሩድ በተሻለ። በተለይ ሚቶሎጂካል ነገር አናሊቲካል ሳይኮሎጂስት ነው የሚባለው ካርል። አናሊቲካል ሳይኮሎጂ ማለት አናሊሲስ ይሰራል፣ ኬዝ ይሰራል፣ ሚቶሎጂን ያጠናል፣ መጽሐፍ ቅዱስን ያጠናል፣ ራሱ ላይ ኤክስፐሪመንት ይሰራል። በጣም ከባድ ኤክስፐሪመንቶች ይሰራል። እዚህ ላይ እያየሁ ነበር እና ከደረሰኝ ሶስት ቀን አለው ነው። በሶስት ቀን ብዙ ገጾች ማልሄድ ሰው ነኝ፣ ጥቂት ጥቂት ነው በየቀኑ ማነበው እና የእሱን ግን ብዙ ሄድኩኝ፣ ብርቅም ስለሆነብኝ መሰለኝ። ትንሽ የመጽሐፍ ቅዱስ አይነት ድባብ አለው፣ ቀይ ባይሆን በተለይ እና እጅግ የሆነ የተለየ ክብር ሰጥቼዋለሁ ለሰውየው እና መጽሐፉ እጄ ሲገባ የተለየ ስሜት ተሰማ። በጣም ተደሰጥኩ። ፎቶ አንስቼ ስቶሪ ያደረግኩኝ ላላኩለት ሰው የለም። መጣልኝ እኮ መጽሐፉ ዬ 2000 ብር ነው የከፈልኩት መጽሐፉን ለማግኘት ከውጭ አስመጥቶልኝ አንድ ሰው 2000 ብር፣ የፖስታ ቤቱ ዋጋ ሲጨምር 2500 ብር ነው ይህ መጽሐፍ ያገኘሁት እና በጣም አምላ ብዙ ሲል አንድ ኢንተርቪው ላይ ምን ብለው ይጠይቁታል፣ ካርል በእግዚአብሔር ታምናለህ እንጂ ሲል ዋውዳ ብለህ ይላል። ኦ የስ Do you now believe in God? Now? Difficult to answer. I know. I don't need to believe. I know. ለምን አምናለሁ? እግዚአብሔር ታምናለህ? ለምን አምናለሁ? አውቀዋለሁ እግዚአብሔር ይላል። ይህን እዚህ እንደዚህ አይነት ፒፓ አለች እጁ ላይ እና ይሄ ፒፓ አላጨስም፣ ያው ሲጋራ አላጨስም ግን ሮማን ተወለናት አንድ ጃማይካዊ ሰጣት እና እንደምታዩት ራስተፈራያን የአንበሳ ነው ማጨሻ ሰጣት። እዛ ምንም አታደርገውም እሷ አንካ አለች። ከዛ ሳየው ደስ አለኝ። የግጭት የሚወደው ባህሪ ደግሞ የበለጠ ሲጋራ ፒፓ ይዤ ሳወራችሁ የበለጠ ፋራዎችን እንትን ማስቀየም ደስ ይለኛል። ስብሐት እንደሚለው ለምን ብልግና ትጽፋለህ ሲሉት አራዳዎች ድብርታቸው እንዲብስባቸው አራዳዎች ደስ እንዲላቸው ይላል እና ያኔ ደግሞ ሙሴ ፈርዖን ከፈርዖን ነፃ ሊያወጣቸው ሲል እንትን በግ ግዙ፣ በግ በጉን ጠቦቱን ደሙን በሩ ቀቡትና ብሉት፣ ስትበሉት ግን በመራራ ቅጠል ብሉት አላቸው። ጥፍጥ ብሏቸው እንዳይገባ ማለት ይሄ ሪቹዋሊስቲክ የሆነ ነገር ወሬ ጥፍጥ እንዲላቸው አያስፈልግም። እምስቁላት ሲባዱ ሲላላሱ ምናምን እያልኩኝ ፋራ ፋራውን ማጥራት ፈልጋለሁ እና ከነ መራራው ነገር ነው የምሰጣችሁ። ምናልባት በአካል ብታገኙ ይህም ስኩላ እያልኩ ማወራ ሰው ላልሆን ይችላል። ይህም ሲጋራ የግጭቱ አንድ ክፍል ነው። ግን አት ዘ ሴም ታይም ካርል ዩንግ እሱ የእውነት ያጨሳል፣ እያጨሰ ነው የሚለው ዋውዳ ብልብ አይኖ ይህም ይላል እና ፊቱ ላይ ያለው ብርሃን ያንን ሲል የእውነትም ደግሞ እግዚአብሔርን ያውቀው እንደነበረ መጽሐፉን ስታደቡ ይገባችኋል። ያው አታገኙትም፣ ላስቀናናችሁ ብዬ ነው። ካርል እጄ ላይ አለ። ዛሬ ስለ ካርል ዩንግ ላወራ አይደለም፣ እንዲሁ ማናፋት አምሮ ካርልን ሳየው ውልልጭ ሳል እንዴት አልፋለሁ። ስለ ሜንታል ሄልዝ ፓንደሚክ ማስጠንቀቂያ ከዚህ በፊት ሳድጉሩን ጠቅሼ አንስቼላችሁ ነበር፣ የሆነ ዜና አድርጌበት አንድ ላይ። አሁንስ ሜንታል ሄልዝ ፓንደሚክ ማለት የአእምሮ ጤና ወረርሽኝ እንደማለት ነው።
mental health pandemic burst ብየዋል ይሄኛውን አሁን የቀደዳይን ራስ ማለት mental health pandemic burst ማለት ደግሞ የአይምሮ ጤና ወረርሽኝ ፍንዳታ እንደማለት burst አያለ ምን ብሎ ያየኋቸው የታዘብኳቸውኝን ያነሳውኝ ትንሽ ማለት ከቻልኩ በላዩ ላይ ቆይታ እናድርግ አንድ ልጅ ያለችበትን አልጠቅስም ሙሉ ጥርሷን 32ቱንም ማሰለቀች ምን ነው አሏት በቃ ጥርሴን አልፈለኩት በላኝ ኢትዮጵያ ውስጥ ነው በላኝ ደስ አላለኝም ጥርሴ በቃ ብላ እንደ አያቴ አምማ ያለች ነው የምታወራው አርቲፊሻል ገጠመችና መጣች ወደምትመጣበት እና ጋት ወደነበረበት ቦታ ማለት ነው ሙሉ ጥርሷን አሰለቀች አንዳንድ ሰው እንዲ ለይቶ የሚጣላው ሰው ነከፈል የለው ነበረኝ እኔ አሁን የግሮቼ ቅጥነት አሁን መስል ጀመርኩበት እንጂ የግሮቼን ቅጥነት ተጣላለሁ የጭንቅላቴን ቅርጽ ተጣላለሁ በዚህ ዘመን ላይ ብሆን ይሄ ዘመን በጣም አደገኛ ዘመን ነው መጽሐፉን ከፈተው አትዝጋው ብሎታል ባለ ራእዩ ቅዱሱም የበለጠ ይቀደስ እርኩሱም የበለጠ ይርከስ ብሏል ስለዚህ እስከዛሬ ዴኒያችን አንሎክ ሆኖ ምን ፈልገውን ነገር እንዳናደርገው ይቆጣጠረን የነበረው የሰውነታችን የሳይኪው የመጨረሻው አጠርዝ በደመወዝ ቋንቋ የቅድስተ ቅዱሳኑ መግቢያ ተከፍቷል አሁን የሚፈልጉት ነገር ሰዎች ይሆናል ያ ማለት እጅግ መጥፎ ነገሮችም ይወለዳሉ መልካም ነገሮችም ይወለዳሉ ምንድነው የምትፈልገው ጥርሷን ማስወለቅ ፈልገች አልወደደችውም እግሬን አልወደውም ነበር አስቆርጠው ነበር ቢመቻችልኝ ማለት ሳንቲሙ ቢኖር ምናምኑ ቢኖር በቃ ያ ሲቆረጥ ላገኝ የምችለውን እንትን ሰላ እረፍት በዊልቸር ሲሄድ በግር መራመድ ይደክማል በዊልቸር ገፋ ገፋ ያርኩ ያው የማሽኑ አካለች ይመተለይ በቃ ቆረጥ አርጌው ግሪ ማሽኑ ዝ ያርኩ የተፈለኩበት ምናም ሲሄድ ከዛ ደግሞ ሰዎች ከዛ የተነሳ አቴንሽን ሲያጡኝ እንደዚህ አቴንሽን ለማግኘት አሁን ቤተሰቦቹ እንዲሞቱለት የሚመኝ አንድ ልጅ ነበር ይሄ ደግሞ ቤተሰቦቹ ይሞቱለታል አልሞት ቢሉ እንዴት ልበላችሁ እንትናችን ይታወራል ይሄ ማስተዋሉ ኦብዘርቨር ያተ ምንድነው የፈለከው ያለው አንግም ምንድነው እሱም ታወራው አፈር ምናምን የሚለው ክፍል ይሄ ማስተዋሉ ሹክ ብሏል አብይ አሁን የሚሰራው ያኔ ዛሬ 5 አመት በፊት ስልጣን ከመጣቱ በፊት ያሳዩ ተረቱም ይሄ ቀልድ ነው ተረት ነው እዚህ ጋር ይሄ ማን ያርለውም ነው መልኩን አጥፍተው ዝም ብሎ የሆነ ሰውዬ እንዲህ ያረገ ነው ብለው ያሳዩት ማስተዋሉ አላፍተር ረገባል ና ማስተዋል እጅግ ክሩሻል ነገር ነው በለሷን ከበላም በኋላ የመጣው ማስተዋል ወወሰድ የለበት እላይ ትንሶች ማስተዋላቸው የተወሰደባቸው ሳይሆን ሲያደርጉ ራሳቸው ነው ያዩት አደረጉ በኋላ ግን ለምን እንዳደረጉ ያቃሉ ብቻኛ ልዩነቱ ይሄ ነው ማስተዋላቸው አልተወሰደባቸውም ግን ኔጎሼት ያረጋቸው ስፒሪቱ ሰውነታቸውን ሲያንቀሳቅሰው የተቀበሉት ስፒሪት ማለት ነው ማንንም ሰው በስፒሪት ነው ያለው ወደ ሌላ አጀንዳ መግባት አልፈልግም ግን ማስተዋል በጣም ወሳኝ ነገር ነው እና ምን ፈልገው ነገር አሁን የሚሆንበት እድል እና እዳ ላይን ያለን እና ጥርሷን አሰለቀች ሙሉ 32 ከዛ ባላሰለቁ ኖሮ አለች መልሳ ሪግሬት አረገች ምን መልሶ ይተከለላት አይሆን የጾታ ማስቀየር ጥያቄ ነበረባቸው እነሱ የሚኒንግ ክራይስ የመጣቸው ጊዜ አውሮፓውያን የኛም 1966 የሚኒንግ ክራይስ የገጠመነው እነሱም በ1966 የሂፒ ሙቭመንት ብለው ከቪየትናም ጦርነት በኋላ ላቭ ነው ዋናው ላቭ ነው ማን ላቭ ነው የሚያድነን ብለው ያደባባይ ወደ አደባባይ ወጡ ለቀናት የሚፈጅ ኮንሰርት ነበራቸው ልብስ በስርዓት ይሄ ሱፍ መልበስ ወይ ሆነ ጽድት ያለ ካልቸራሊ አፕሮፕሪየት የተባለውን አለባበስ ወደዛው ወረወሩት ጸጉር ማንጨብረን ቀለማት ያለባቸው ልብሶች መልበስ ኩሽ መብላት ፍሪ ሴክስ በራሳችን ሰውነት ማን ያገባዋል ምናም ብለው ቀው ይሆን ያኔ ከዛ በኋላ ነው አግሬሲቭሊ እንደዚህ በሶሻል ስትራክቸሩ በማህበራዊ መዋቅሩ በሃይማኖታዊ ጉዳዮች በመንግስት ላይ አመጹ ከተነሳ በኋላ ኦኬ ይሄን አልፈልጋችሁት ማረ እስቲ የምትፈልጉትን ታውቁ እንደሆነ እንኩ ተባሉ እኛ ዛሬ ተደረግነው እነሱ ያን የኛ 1966 የሚኒንግ ክራይስ አልገጠመንም እንጂ ከፍተኛ የስራት ለውጥ ተደርጓል በንጉሳዊ መንገድ የምትተዳደር አንዲት ሀገር በሰለሞን ዳይናስቲ የነበረው የሰለሞን ዳይናስቲ ተቋርጦ እግዚአብሔር የለም የሚል አስተሳሰብ ሶሻሊዝም ደግሞ ምንድነው ስሙ
ኮሌክቲቭ የሆነ ነፍስ የጋራ ነፍስ እንጂ የተናጠል ነፍስ የለንም። ሁሉም በፈቃዱ የፈለገውን ማሰብ መናገር ካፒታል አኩሙሌት ማድረግ አይችልም። ስለዚህ ወደሚለው መጣ ልክ እነሱ ጋር በ1966 የሆነው እኛም ጋር በ1966 60ዎች ውስጥ የሆነው እኛ ጋር 66 ሆኗል። እኛ ግን ውጤቱ እስኪመጣ የዛ ክራይስ የዛ እንትን ለምን እኛ 3000 ዓመት ወደኋላ ወይም 2000 ዓመት እንበለው እሺ 3000 ዓመት ለምን አጨረ ጨዋ ሆናል። 3000 ዓመት ወደኋላ እቺ ሀገር ታሪክ አላት። ከአክሱም ተነስተን የምንመጣ እንኳን 3000 ዓመት እንዲያገነገነ በአንድ ጊዜ ብትስ ታደርገው ብትስ ብሎ የሚወድቅ አይደለም። እነሱ ብትስ ያደረጉት እድሜው አጭር ነው እነሱ ጋር ያለው ይሄ ሚቶሎጂ ከኋላ ያለ የአያት ቅድመ አያቶቻችን ቸው ሲዋርድስና ሲዋረድ የመጣው ባህልና ሃይማኖት እድሜው አጭር ነው፣ የኛ ረጅም ነው። ስለዚህ በ1966 የተበጠሰው እንትኑ ዓመተ ምሕረቱ ላይ ዲቤት ማድረግ እንችላለን። 2015 ላይ ነው ቷ ያለው 2015 2012 ላይ የማያውያን ካሌንደር ማያውያን ማን እንደሆኑ አይታወቅም፣ ይጠረጠራል ኢትዮጵያውያን እንደሆኑ። የሄሮዳስ የሚባለው ሰውዬ እንደዛ ይላል። በማያውያን ካሌንደር ጠፍተዋል እነዛ ማህበረሰቦች። 2012 የዓለም ፍጻሜ ይባል ነበር። ኢትዮጵያ ከዓለም 7 ዓመት ወደኋላ ትቀራለች። ስለዚህ የኢትዮጵያ የመጨረሻው ጊዜ መጨረሻ ብላ የጠቀሰችው ጊዜ የዓለም የመጨረሻው ነው። ለምን በፊሎሶፊ እንኳን የመጀመሪያዋ አገር በዓለም ላይ ያው ሉሲ የተገኘችባት የመጀመሪያዋ አገር የመጨረሻዋ አገር እንደምትሆን ግልጽ ነው። ሳይክል ያደርጋል አይደል? ነጥብ የተነሳንበት ሰርክል እዛችሁ ነጥብ ላይ ነው የሚያልቀው። ስለዚህ አፈር ነህና ወደ አፈር ትመለሳለህ እንዳለው አዳምንም ከአፈር ተነሳ ወደ አፈር ነው ሲሞት ይሁት አፈር ይሆናል። ሰርክል ስለሚያደርግ ኢትዮጵያ በፈረንጆቹ 1966 እነሱ ሲመጡ ሚኒንግ ክራይሱ ሲገጥማቸው እኛ ገና ነን፣ እኛ ኖርማል ነበር። በእነሱ አይደለም ታይም ስኬጁሉ የሚሰራው። ከዛ በኋላ በእኛ 1966 ተመታ። በ1966 ወዲያው አላለቀም። ለምን? እቺ ሀገር ረጅም ነው፣ ሚቶሎጂዋ በጣም ረጅም ነው። የደሞዝ መጽሐፍ አንብቡ፣ ቁጥሮቹን በደንብ እሱ ግልጽ ያደርጋቸዋል። መንፈሳዊም ትርጉም ስላለ በ1966 የተመታ በ2015 ላይ አለቀ፣ 12 ላይ አለቀ። 2012 አልቆ ታዲያ 3 ዓመት ለምን ነው የተቆየው ብትሉ 3 ዓመት ክርስቶስ 3 ሰዓት ነው መስቀል ላይ የቆየ። ያቺ 3 ሰዓት ትመስለኛለች 3 ዓመት ሆና የተረጎመችው። ያ በቀኝ የተሰቀለው ወንበዴ 30 ደቂቃ ነው ለኮንፌሽን የተጠቀመው፣ 2 ሰዓት ተኩሉን ይሳደብ ነበር ይባላል። ለምን? ሁለቱም ተሳደቡ የሚል የመጽሐፍ ቅዱስ ጥቅስ ስላለ። ምን ያህል የተሳደበው ካልን 2 ሰዓት ተኩል ነው። እቺ 3 በትሪኒቲም ላይ አለች፣ በስላሴ ላይ አለች፣ በክርስቶስ መስቀል ላይ ቆይታለች። የክርስቶስ እድሜም 30 ነው፣ 33 የሚለው ይጠጋጋል ወደዛ 35 ቢሆን ወደዛኛው ይሄን ነበር 30 3 3 3 የሚባሉ ቁጥሮች ታያላችሁ። ሰይጣን ደግሞ 6 6 6 ይሆናል። እና ይሄ መንፈሳዊ ቁጥር 3 3 3 ነው። 666 ማለት ባይ ዘ ወይ ሰው ማለት ነው፣ ወይም ስድስተኛው ቀን። ብዙ ትርጉሞች አሉት፣ ብቻ ቁጥሮቹን ልተዋቸው። ስለዚህ 3 ዓመት ቆየን። 2015 መጣ። 2015 ደግሞ በጣም ከባድ ማኒፌስቴሽን ነበር በአባቶቻችን። ይሄ ማን ነው? አንድ ይዘላብዳል። አሁን ብዙ አይመቸኝም። ዶክተር ወዳጄ ነው የሚባል ከኢትዮጵያ ትግራይ ክልል አንድ ደረሰኝ ያለ ከዚህ በፊት የሆነ ነገርም ገምተው የተሳካላቸው ተንብየው የተሳካላቸው የተሳካላቸው አንድ አባት ከዚህ በፊትም አንድ ትንቢት ተናግረው ተሳክቶላቸዋል የሚላቸው የተባሉ አንድ መነኩሴ በትንቢት የሚታወቁ 15 ላይ ሁሉ ነገር ያበቃል ብለው መልእክት ልከውለት እንደነበር ሲናገር ሰምቻለሁ። እና 2015 ላይ ነገር እየው አብቅቷል። ኦኬ፣ ካበቃ በኋላ አንድ አመቱ ምንድን ነው? ይሄ አሁን 2016 ያለንበት አመት ምንድን ነው ሲባል ድጋሚ እየተነሳች ነው። ያው ኢትዮጵያም ትባል አዲሲቷ ሰማያዊት ኢየሩሳሌም ወይም የአዲሱ ዓለም ስርዓት ዘ ኒው ወርልድ ኦርደር የሚባለው ያው ሰይጣንም በዛ በኩል ጀምሮታል። በዚህኛው በኩል ግን እግዚአብሔር ለመረጡትና ለወደዱት ሰውነታቸውን ከፍቶ ሰጥቷል። አሁን ታምኗል፣ ወደ ቅድስተ ቅዱሳኑ ገብቷል ማለት ነው። በዛ መሰረት ሰውነት ተከፍቷል። ጥርስን ታስወልቃለህ፣ እግር ከደበረ ትቆርጣለህ፣ አንገትህንም እንደ በላምና በላም በውሻ በዛፍ የሚቀኑ አሉ። ትንሽ የቡዲስት አስተሳሰቡ ላይ በላም በውሻ በዛፍ ምናምን ይቀዳሉ። ለምን? የእነሱን እረፍት ተመልከቱ ይላሉ። ችግር ቀጥሎ እንደ ላም እንደ ውሻ መሆን አይደል የፈለግከው? ያው ግቢያችን ነካ ይላል። እያረጉት ነው። ወደ መብራት ስለመጥፋቱ አጀንዳ ተደርጓል ምናምን ምናምን። አንዷ አስቀድሳ መጥታለች።
በቃ ከዛ ጋር ተያይዞ ምናምን ብዙ ብዙ ምናምን አለ። እግዚአብሔር ብቻ እና ከዛ የሆነ ነገር ልል ብዬ እኮ ትቼው ነው። ለምን ክፉ አይጠፋማ ቆርጦ ምናምን ሊያሳይ የሚችል ስለዚህ 16 ላይ ቅድስተ ቅዱሳኑ ተከፍቷል። 2016 ያው የደሞዝ መጽሐፍ 16 ነው ስሙ። 2016 ላይ ያው ኢትዮጵያ ተነስታለች። ያው አይታይም በደቡብ በር ስለተነሳች ነው። በሰሜን በር ነው እኛ የምንጠብቀው። የሰሜን በር ማለት የወንዶቹ ይሄ የህዝቡ የጀማአው በር ልክ እንትና ቴዎድሮስ ይመጣል፣ ክርስቶስ ይመጣል፣ የሆነ መሪ ይመጣል ተብሎ የሚታሰብበት ሙሴ ይመጣል ተብሎ ሲታሰብ በሙሴ ዘመን ፈርዖን ወንድ ወንዱን ይጨፈጭፋል። ሰሜኑን በር ዘጋው ብሎ እቤቱ እኮ በደቡብ በር እኮ እያደገለት ነው። እቤቱ ነው እያደገ ያለው ሙሴ። ክርስቶስን አገኘሁኝ ብሎ ይጨፈጭፋል። ክርስቶስ ዞሮ መጥቷል በግብጽ በኩል አድርጎ እናቱ ይዛው ሸሽታ የሰሜኑን በር ለመዝጋት ይሞክራል። አሁንም የሰሜኑን በር እየዘጉ ነው። ሰሜኑን በር ስንል ከላይ እንግዲህ ትግራይና አማራን ክልል ጭፍጨፋው አለ አይደል? የሰሜኑ በር እየተመታ በቃ እነ ዘመነ ካሴ ምናምን እንደዚህ እኛንን ምናምን ይሆን የሚመሩ የሚመስላቸውም ሰዎች ይመጣሉ። ግን በደቡብ በር ነው እሱ የተነሳው። የደቡብ በር አይታይም። አንድ ግለሰብ ውስጥ ነው የሚጀምረው። እመቤታችን ላይ ነው የጀመረው፣ ሙሴ ላይ ነው የጀመረው። ስለዚህ አንድ ግለሰብ አንዲት ከተማን ይቀጥራል። ምንም ማድረግ አትችልም። እሳት ውስጥ ሆና እሳቱን የማይበላ ቅጠል አለች። ያቺ ቅጠል እያፈራች ትመጣለች። አትችልም መቁረጥ ያን ሰዓት። ስለዚህ ተከፍቷል። በደቡብ በር ጠብቁት። በደቡብ በር ማለት በልባችሁ ነው። በልባችሁ ይነሳል። ኦርቶዶክስ ውስጥ አይነሳም፣ ጴንጤ ውስጥ አይነሳም፣ ሙስሊም ውስጥ አይነሳም፣ አማራ ውስጥ አይነሳም፣ ትግሬ ውስጥ አይነሳም፣ ኦሮሞ ውስጥ አይነሳም፣ ኢትዮጵያ ውስጥ አይነሳም፣ በዓለም አይነሳም፣ በየትኛውም ቦታ አይነሳም። በግለሰብ ነው የሚነሳ። የፈለጉ ይከፈትላቸዋለሁ ጨዋታ እና ያ ዘመን ነው ሙሉ ጥርሷል ሸከሸከችው ማለት ነው። አንዱ 70 ኪሎ አንስቶ 70 ኪሎ ግራም ብረት አንስቶ ጉልበቱን አፈነዳው። መራመድ አይችልም። ሲታፔ የሚል ነው ቁጭ ብድግ እንዲሰራ አስቦ ይሄ እግሩን ጡንቻውን በጣም ገጃጃ ነው። ጡንቻውን ለማሳደግ በአንድ ጊዜ 70 ኪሎ አነሳና ብትናረገው። እዚህ ጋር አያይዤ ማነሳላችሁ ሰውነታችንን የምንረዳበት የኢነርጂ ሌቭል አለ። አንዴ አመመኝና ደንጊ የሚባል እዚህ ድሬዳዋ ያለ በሽታ ነው ያነስራል ምናምን። እዛ በጣም ለካ ኃይል ይወርዷል እና አይምሮዬ ሳተው ሰውነቴን የኢነርጂ መረጃ ማለት አልተግባቡ። እዛ ገደል ነበር የሆኑ ልጆች ሲረብሹ እናንተ ምናምን ብዬ ዘልዬ ዲቹን ዘላለ ስለስቱ ገባው። የኢነርጂ ሌቭላቸውን የሚስቱ ሰዎች አሉ። የሆነ ነገር ከማንሳት በፊት ይሄን ነገር ማንሳት እችላለሁ ትለዋለህ ሰውነትህን። አዎ ትችላለህ ይላል ወይ አትችልም ይላል። አንዳንዴ አትችልም የሚላቸው ኦቨር አሳንሶ ሰነፍ ያደርጋቸዋል። ምንም ነገር እንዳይሞክሩ ራሳቸውን ቻሌንጅ እንዳያደርጉ ነው የሚያደርጋቸው። አንዳንዶቹ ደግሞ ኦቨር ኃይል ይሰጣቸዋል። ማለት የተለየ የተጋነነ መረጃ ይሰጣቸውና 70 ኪሎን አንስተ ጉልበትህ ሎሚ ይፈነዳላል ማለት እና ሰውነታችንን የምንረዳበት የኢነርጂ ሌቭል አለ። አንዳንድ ሰው ባይዘ ያ ነው ምክር ላይ ስንሰራው ኢነርጂውን ነው የማናብብ። በጣም ምርጥ አቋም ያለው ጥሩ ከንፈር ያለው ባለፈው እያቸው ቆንጆ ከንፈር ያለው ልጅ ከንፈሩን የሚያየው በጠምዶት ነው። ምን ነው እለዋለሁ፣ አስቀያሚ ነው ብለውኛል እንዴ ቆይ ላሳይህ ብዬ ሁለት እንደዚህ ማምናቸው ሰዎች ጋር ላኩና የዚህ ልጅ ምኑ ያምራል ስል ከንፈሯ አየህ የሚሉትን እንዲህ አሁ ምሉ ከንፈሩን አሁን በፍቅር ነው የሚሆን ልፕስቲክ ሁላ ገዛውኝ አለኝ። የወንድ ልፕስቲክ እስቲ ላይም ተጋኗል። ግን ራሳችንን የምንረዳበት የኢነርጂ ሌቭል አለ። ሰውነታችን ራሳችን። እሺ አንድ ደግሞ የአራዳ ሱቁ እንትን በጣም ያበደ የሆነ አመታት እኔ እንኳን 15 አመት አውቀዋለሁ እናንተ 15 አመት የማውቀው የደራ ሱቁን ዘግቶ ጂም ቤት አደረገ፣ እንትን ቦክስ ቤት ከፈተ። ቦክስ ቤት ከፍቶ ከዛ ሽበታም እኮ ነው። ታቿን ፌር ተሰርቷት አጭር ቁምጣ ለብሶ ቀጭን ነው እግሩ ተወጣጥሮ ይሄዳል። እና ባለፈው ቦክስ ምናምን ላይ ሄጅ እንትን ስፖርት ኮሚሽን እና ትንሽ የጠበጠቡ እድሜያቸው ወጣት የሆነ ምናምን ናቸው እንደ ደጋፊ ወይም እንደ ተመልካች ያሉት እዛ መካከል እንዲህ ብሎ ቁጭ ብሏል። ተመልከቱት እየሆነ ያለው ሜንታል ሄልዝ ፓንደሚክ። ሰው በማክበር የሚታወቅ ሰው ወደ መፍራት የመጣን ሰው በጣም ሰላም ናችሁ፣ እንዴት ናችሁ? አማን ነው፣ ደህና ደህና። ቀስ አይችም፣ ቀስ ብለን እናውራ፣ ቀስ ብለን ትንሽ ድምፅ። እኔ ሴጋ ምናምን ሳያቁ በጣም አክባሪ ነው ምናምን፣ እንደ ነጠላ ለባሽ ባልለው እንኳን በጣም አንገት ደፊ። አሁን
ምንም መውጣት አቃተው ከቤት ቀፍራት ፍራት ትንንሽ ልጆች ይፈራል ወይ እንትን አይ እነሱ አሪያ ይቆቁ ብዙ ነገሮችን ሳይ በቃ ሚስጥራዊ ያደርጓቸዋል ድምጹ ሁላ እንደዚህ ሆነ ችግር አ አንቺ አፖስ አለ እንደነኝና የዘይ ሳይንሳዊ መረጃዎችን ለሀገሩ ከመቅናት ሳይንሳዊ መረጃዎችን ለሀገሩ ከመቅናት የተነሳ ያሳደደ የነበረ ሰውዬ ሀገሩ ሳይንስን አልቀበል ማለቷን ጠቅሶ ሲጣላታይ በጣም ጣላት በቃ እንዳልስ ለሱ ያለው መረጃ ይጥላቻ ነው በቃ ምን በቃ ህዝቡ አይረባም በቃ ዝምባችን ይታየዋል ጎልቶ የኔ ቢጤያችን ይታየዋል ጎልቶ መስራት ያልቻለ ወጣት ሲለምን ይታየዋል ጎልቶ ምናምን በረከቶቻችን ተበትነው ያያል ጎልቶ አብይን ይወዳል አጉልቶ አብይ ደግሞ ለህዝቡ ዘመናዊነትን እንትንን እንደግን በልጽግ የሚል ሰው እንዴት በቃ ለሱ መተባበር አልቻለም አለ ሌላ ሌሩን አያይም ያዙልኝ ከራሱ ጋር ደግሞ በመናቡም ያወራይ ነበር እንግዲህ እንዲህ ሳወራው በመናብ ይሄዳል ቡና ቦታ እንደዚህ ነው ሎስት ታይም ሆነ ስሜት አይበታል ምናም ይለኛል ግን ሰሪት ሳምቲንግ አው ላለው ልጁ ጋር እና ቀስ ይያልኩኝ ቀጣ አረጋለሁ ወሬ በመሃል አይኝ ይላል ማለት ነው ያወራው አይደል ታይሚንጉን ጠብቄ ድምጼን አጠፋሁት እንደዚህ ይያልኩ ማውራ መስላለሁ አስብ ንስም ምናም ስለ ምና ማለት ጀመረ እንዴ ከዛ እቺን ይያነካካውን ስጠይቀው አው በመናብ እኮ ይዳሉ እና በቃ ብቻዬን ነበር ምቀባጥረው ያ ሁሉ ደቂቃ ብቻዬን ነው እና ይሄ ወደ ድርጊት ተቀይሮ አየውበት እንደዚህ ይላል እጁ ድንገት እንደዚህ የሆነ ነገር የሚይዝ ምናምን ሲያወራ ያወራ እናቱ ልደት ምናምን አ እንዴ ምን ነው ምን አረኩ አይ አንተ እኮ አይደለ ታዲያ ማን ነው ለው ብዬ ታውቁ ድርጊቶች እንቅስቃሴዎች ማሳየት ጀመረ ኢቭን ችግር መሆኑን ማወቅ የማይችሉበት አይችሉም ምንድነው ወደኔ የሚያመጣቸው እንዴ ምንድነው ምክር ፈልገው እኔ ደም ምንድነው ምን ሆኛለሁ የሚያስብላቸው ምን መሰላችሁ ስትታቸውን ተከትለው አይተውት ሳይሆን መፈናፈኛ አጡ የአይምሮ ይሄ ሜንታል ቻተሩ ወይም ያ ስለነቦና የአይምሮአዊ ችግሩ ምን ያደርጋል ሰውነትና ነፍስን ያራርቃቸዋል ነፍሳችን ስለራሷ ሰውነቷን አታየውም ስለራሷ ያላት ግምት የሆነ ሌቭል ነው የሆነ ጥሩ ሌቭል ነው ሰውነት ግን መቀመቅ ወርዷል እና ያን ጊዜ ሳሉ ይጠነክርበታል ኢቭን እንደዚህ ሳረግ ድሮ ጸጉሬ እጄ ላይ የሆኑ ጸጉሮች አገኛል በቃ 10 ጸጉር ምናምን እንዴ ዝም ብሎ እንደዚህ ስለ 10 ጸጉር አንድ ጸጉር የለም አሁን አንድ አባ ጸጉር ማርያም ምስክሬናት አንድ አባ ጸጉር እንደዚህ አይነቀልም እጄ ላይ ምንድነው ሰ በኋላ ሪሰርች ሳረግ ጸጉሬ ጸጉር ጭንቀት ነው ለካ የሚያሳሰው ይሄ ከፊት ያለውን ይበለዋል እና ብዙ ጊዜ ወንዶች ይገባባቸው ወንዶች ይጨነቃሉ ነው ነገሩ ኢሞሽናሊም ስለማያለቅሱ እንደዚህ ስመታቸውን ኤክስፕረስ ስለማያረጉ እንደዚህ ስለዚህ አሁን ጸጉሬ ደና ሆነ ከዛ እዚህ ሰውነቴ አንዳንድ ጡንቻዎች ይንቀሳቀሳሉ እኔ ሳላንቀሳቀሳቸው ይንቀሳቀሳሉ ርግብ ርግብ ር ላሳየው ስለሰው ምናል ጥፍት ይላል እሱንም ሳይ ስትረስ ነው ወይም ይሄ ሰብኮንሺየስ ሌቭል ያለ ለውጥ ምናምን አለ ማለት ከዛ እንደዚህ አይነት ከባድ የሆነ ከነሱ ኦብዘርቭ ሊያረጋው በአካል እንግዲህ ተመልከቱ በአይናቸው ወይ በድርጊት ሰውነታቸው ካለነሱ ፈቃድ የሆነ ነገር ሲያረግ አይተውት ነው እንጂ ኦብዘርቭ አርገውት አይደለም ሜንታል ኬዛቸውን ችግር አሁን ላይ ሰውነታቸው እየሄደ ከነሱ ቁጥጥር ውጪ የሆነ ነገር ያረጋ ሰው የሚማቱበት የሚቆጡበት የሚፈሩበት መጠን እየጨመረ መጥቶ እንጂ ሌሎቹን ይሄ ኢኮኖሚካሊ ወስነው የሆነ ነገር እንጀምራለን ቢዝነስ ብለው ብራቸው እምሽክ የሚያረግ የማይሆን ውሳኔ ወስነው በፍቅረኛቸው ጋር ያላቸው ግጭት ተጋጭተው ተለያይተው
ከዛ የሷ ችግር መስሏቸው ማለት ሆን ነው ብለው ደምድመው ምናምን አልፈዋል። ይሄ እንደ ችግር አይውት ችግሩ የነ ልጆች አሁን ችግር ብለው ያሰባሉ። ሰውነታቸው ይንቀሳቀሳል ያለነሱ ፍላጎት ወይም የሆነ ድርጊት ያለ እዛ ጋር ደርሰናል። ሜንታል ሄልዝ ፓንዴሚክ ብረስቱ የትኛውንም አይመርም። ይሄን ግቢ ራሱ የሆነ እንዳልኩት አሁን ምን ወርበት ግቢ ስለሆነ ብዙ ነገሮች እንትናለም እንጂ ብዙም ማያቸው ችግሮች ቡና ቦታ ሲቀመጥ ድሮም ማያቃቸው ልጆች ጨመር የሚያቁት በውስጣቸው ይዘዋት የሚታገሏት የስለንቦና ችግር በመስዋዕት በማቅረብ ተጣራ ነበር። ዲግ በማድረግ እሷን እሷ ላይ በማሰብ በማሰላሰል በመፈተሽ እንደዚህ በመታገል ተጣራ ነበር። እሷን ሞቅ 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 አርጋዋት ይዛቸዋል። ሳያቸው ሌላ ነገር ያማ ጓደኛነን አሁን መናገር አልችልም ደግሞ ዝም ብዬ ማልመክረብ ሶልዲ ምናም ካላመጣ እና አያለሁኝ የትም ቦታ ፍንዳታ አለ የዚህ የአይምሮ ጤና ችግር ማለት ነው። እና እንደ ወረርሽኝ ከኮሮና የተማርን አልመሰለኝ። ኮሮና እያንዳንዱን ሰው ሶሊቲዩድ ሲከት ለብቻቸው ሲሆን ቀዌ እንደሆነ መጠርጠር እንዲጀምሩ አድርጎ ነበር። ዓለማችን በሱ አልደነገጠችም ከሱ አልተማረችም። ውድ ምንላቸውን ነገሮች አርክሷቸው አይተነዋል። ለብቻችንን መሆን ምን ያክል እንደማንችል አይተነዋል። ከራሳችን ጋር ሳይሆን ሰዎችና ቴክኖሎጂ ጋር በመሆናችን ነበር ጤናማ ይሆን ነው። ቴክኖሎጂ ጋር ግን ለዘላለም ብንሆን ደግሞ ሰላም እንደማይሰማን አሳይቶን ነበር። ለብቻችን ሆነን ቴክኖሎጂ አልተቋረጠም ነበር። እና ይሄ ያስጠነቀቀን ያሳየን ያስተማረን አይመስልም። የ80% ምናምን የጤና ሁኔታቸው ሰላማዊ የሆኑ አገራት ነበሩ። በቀን 4000 ሰምቻለሁ። በቀን 4000 ሰው የሞተበት ጊዜ ነበር። 4000 ሰው አይተናናቀም በአይናችን። ምናልባት ይሄ ትልቁ ታላቁ ሩጫ ምናምን ላይ 4000 ሰው በቀን ገሎ ነበር። 80% እና 90% ምናምን የጤና ሁኔታቸው የተረጋገጡ አገራት አፍሪካን መጥቶ ምንም መግደል አልቻለም። እና ጤና ምንድነው? በራሳችን በያዝነው ነገር መተማመን እንችላለን ወይ የሚለውን ስናይ መፍትሄ አላመጣን። እና እነዚህ ነገሮች ግንዛቤ ውስጥ የከተተን አልመሰለኝ። ኮሮና ብዙ ሳያስተምረን ያለፈ፣ አሁን ግን ያው ከሱ መማር ያልቻሉትን ሰዎች የሚያጸዳ ሌላ በሽታ መጥቷል። ሙቪ ጋብዛችኋለሁ፣ ርዕሱ ረስቼዋለሁ፣ አስታውሼ ያስገባላችኋለሁ። እንደዛ ሜንታል ሄልዝ ፓንደሚክ የመጣበት ዘመን ይዳኘኛ የያየ መስቀሉን ያየ